ጤና ስትልኝ እንዴት ናችሁ? ይህ የሳምንቱ ጨዋታችን ነው። እኔ ሰመረባረው እባላለሁ። የሳምንቱ ጨዋታን ዘወትር በዚህ ሰዓት በኤንቢሲ ቴሌቪዥን ታገኙታላችሁ። በዚህ ሳምንት ደግሞ ያዝንላችሁ የተለያዩ ነገሮች አሉ። እስቲ እነሱንም እያነሳው ደግሞ ዛሬ የምናወራው ማለት ነው። እንግዲህ ከማህበራዊ ጉዳዮቻችን ጋር የተያዘ ነው የሳምንቱ ጨዋታችን። እንደምታውቁት እናንተ የምትልኳቸው ምስሎች ይመጡልኛል። የሳምንቱ ጨዋታ ከሰመረባረው ጋር የሚል የፌስቡክ ፔጅ አለ፣ ግሩፕ አለ፣ እንዲሁም በቴሌግራም ቻናላችን በዋትሳፕ የምትልኩልኝ ምስሎች አሉ። እነሱንም አካትቼ ነው እንግዲህ ማነሳላችሁ እና ማህበራዊ እይታዎቼ እነግራችኋለሁ። የግሌ ነው እኔ የማየውን ነገር ለመግራችሁ እንግዲህ በከተማችን ውስጥ ከምናያቸው ነገሮች አሁን በብዛት ትውልዱ ምን ሆነ፣ ወጣቱ ትውልድ ምን ሆነ፣ ታዳጊዎች እንዴት ሆኑ፣ ማአት ሰው ብዙ ነገሮች ይላል እና ስፔሲፊካሊ ለይተን እንግዲህ አውጥተን ልናነሳው የሚገባ ጉዳይ አለ። እኔ አሁን እያየሁት ያሉት ከተማ ውስጥ በመከባበር ዙሪያ ያሉ ነገሮች ሳስተዋል በብዛት እኔ የሰባ ዓመት ሰው ፍሬንድ ሲባል እዚህ ከተማ ውስጥ እያየሁ በጣም እየደነገጥኩ ነው። ሃሎ ፍሬንድ ይላል የሰውየውም ዞር ማለት ራሱ ሰውየውን እንመጣበታለን። ወጣቶቹ ግን ትልልቅ ሰዎችን አድሬስ የሚያደርጉበት መንገድ ራሱ በጣም የሳሳ ደረጃ ላይ ደርሷል እና እንዴት እያደረግን ነው ይሄ ነገር እንደው ዲል የምናደርገው ከዚህ ነገር ጋር እንዴት አድርገን ነው የምንጋፈጠው? ብዙዎቻችን ተለቅ ያለን ሰዎችስ ምን እያደረግን ነው የሚለው በጣም ብዙ ጊዜ የሚያሳስበኛል። ሰዎች ወጣቶችን በብዙ ነገር ያብጠለጥሏቸዋል። እኔ ከሚያብጠለጥሉት ወገን አይደለሁኝም። በነገራችን ላይ ዘንድሮ ያሉ ወጣቶች፣ ታዳጊዎች በጣም ስማርት የሆኑ በአእምሯቸው በጣም ከፍ ያሉ በተለይ እኛ ትውልድ የእኛ ዘመን ከእኛ በፊትም የነበረው ዘመን የማያደርገው ነገር ከቴክኖሎጂ ጋር ያላቸው ቅርርብ ኢኖቬሽን ላይ ፈጠራ ላይ ያላቸው ነገር እንደው የመግባባት የምናምን ክህሎታቸው የመጨረሻ በቃ እልም ያሉ አራሪዎች ናቸው። በቃ እንደው ያወቁ ሰዎች ናቸው። ትንሽ ችግር አለ ብዬ የምለው የስነ ምግባርና የኢትዮጵያዊነት መምሰል ችግር ነው። ስለ እሱ ትንሽ ነገር ማንሳት ፈልጌ ነው በነገራችን ላይ እንጂ ይሄ የውግዘት ፕሮግራም አለ ወጣቶችን የማውገዛለም። ስማርት ናችሁ በጣም በብዙ ነገር ከየትኛውም ትውልድ የበለጣችሁ ናችሁ። በነገራችን ላይ ከዚህ ቀደም ካለው ትውልድም ጭምር ማለት ነው። በጣም አሁን ካለው ምልክ ትውልድ መቼም አሁን ያለ ያለፈ ድሮ አለ ከየትኛውም ትውልድ የተሻለ ይሄኛውን ጀኔሬሽን ነው ያየሁትና ከዚህ ባሻገር ግን ከማወቃችሁ ከብልጠታችሁ ከብስለታችሁ ባሻገር ግን ልትጠብቁት የሚገባው ነገር ባህልና ማንነት የሚባለው ነገር ጨዋነት የሚባለው ነገር ነው። ስለ ግሎባላይዜሽን እነግራችኋለሁ። ግሎባላይዜሽን በጣም ባልተገባ መንገድ እየተረዳ ነው እዚህ ሀገር ውስጥ። ግሎባላይዜሽን ሲባል ዓለም አንድ ሰፈር ትሆናለች፣ ዓለም አንድ መንደር ትሆናለች ሲባል ሰዎች የራሳቸውን ማንነት የራሳቸውን እንደው መታወቂያ ካርድ በሉት ይዘው መጥተው አንድ ላይ የሚቀመጡበት ልምዶቻቸውን ሀሳቦቻቸውን ሼር እያደረጉ የሚጋሩበት አንድ የሆነች አጭር የመሰብሰቢያ መድረክ ትሆናለች አይነት ነገር ነው እንጂ ሰዎች ተጨፍልቀው ሌላ ሰው መጥቶ ይመስላሉና ይመጣሉ ማለት አይደለም። ግሎባላይዜሽን ማለት እኛ እየተጠቀምንበት ያለነው መንገድ አሁን እንደዛ ነው። የራሳችንን ይዘን አይደለም እየሄድን ያለ ነው። የራሳችንን ስተን ኖርማሊ ዝም ብለን ባዶ እጃችን ነው እየሄድን ያለ ነው። ባህል የለም፣ ምን የለም፣ እንደምታደርጉት ማለት ነው። ከአነጋገር ከአጸጓጉር ምንም ነገር ሳይኖር የምትጠመልለውስ ነገር ምንም ፊት ለፊት እኮ ምንም የለ። ሰው እኮ የሆነ ነገር ፈርቶ እንኳን እኮ እንደዚህ ይጠመላል። በባዶ ሜዳ ታክሲ እየጠበቀ ራሱ እንደዚህ የሚል ሰው አሁን ይሄ ከዛ ጀምራለሁ። በቃ ምን ያሽመደምድሃል እንዴ? ከዚህ ተተረስተ ጀምረ የተረፈው ደግሞ ኢትዮጵያዊ መምሰሉ። እስቲ ኮራ በሉ አንዳንድ ኢትዮጵያዊ ነን ሲባል ኢትዮጵያዊ መምሰሉ የሚያሳፍር መሰለ እኮ ኢትዮጵያዊ መምሰሉ ምንድን ነው? አክት አደራረግ፣ ይሄ ሁኔታ አኳኋን ወደ ውጭ የመቅረብ ነገር። በነገራችን ላይ የሆነ አነጋገር የሚስቡ ነገሮች ስለ አትራክሽን ስለ ግል ቴስት እየነካሁብህ አይደለም። በፈለከው ነገር ተሳብ፣ በሃርድ ሮክም ተሳብ፣ በገበድም ተሳብ፣ በፈለከው በሬጌም ተሳብ። እሱ አይደለም ፖይንቴ። የእኛን የማጣጣል ነገርህና በባህል ወደ ውጭ የመሄድህ ነገር ይሄ አያስከብረንም። ኢትዮጵያዊ ማንነትን መያዝ አለብን። በነገራችን ላይ ኢትዮጵያ ፐርፐዝ እንደዚህ አይነት ነገሮች ታርጌት እንደረጋለን። የህዝብ አንድነቱ ማንነቱ ክብሩ ራሱን ማወቁ ነው። ራስን ስታውቅ ነው ጠንካራ ነህ ተብለህ ዲል የምትደረገው። ኢትዮጵያ ጠንካራ ኔሽን ነች ብዬ እኔ በአፌ ማውራት እችላለሁ። ለምን? በኢኮኖሚ አይደለም። ወፍ የለም በኢኮኖሚ። የትኛው ጠንካራ ኔሽን ነው? ዘይት አንድ ጀሪካን ለስምንት ገዝተ እንዴት እንካፈለው እያል ምክር ቤት ልናቋቁም ነው አሁን እኛ ስፈር። በቆሎ ራሱ አንድ ገዝተ መንገድ ላይ ለስድስት ለመካፈል የተለያዩ ባለድርሻ አካላትን እየሰበሰብን ነው። ኢኮኖሚን እርሳው በእናት። ሌላ ታሪክ አለ፣ እንቅብርጥሴ ምናምን ምናምን እንትን ታሪክ ያላቸው ሀገሮችም አሉ። የኢትዮጵያ ጥንካሬና አስጊነት ምንድን ነው? በማንነት በባህል ራስን ከፍ አድርገ በማየት ደረጃ ነው። እንደዚህም አይነት ሁኔታ ኖሮ እንደዚህም አይነት ኢኮኖሚ ኖሮ እንደዚህም አይነት የተጎሳቆለ ነገር ኖሮ ኢትዮጵያ ከተባለ አንገቱን የሚሰጥ ትውልድ አላት። ጠንካራ ነው፣ ማንነቱን ይወዳል፣ ከፍ ያደርጋል። ይሄንን ማንነት ይሄንን ባህል የማሽመድመድ ስራ ነው ሊሰራ የሚችለው ሊያሰጋን የሚችለው ምዕራባውያን ሊያሰጋቸው የሚችለው ይሄ ብቻ ነው። አሁንም እየተደረገብን ያለው ዘመቻ እሱ ነው። በነገራችን ለወጣቶች እንድትባልሉት የምፈልገው እንድታውቁት የምፈልገው ሁሉም ሰው ባህሉ ላይ ጥቃት እየተደረገበት ነው።
በቫለንታይን ዴይ ይመታል፣ በከለር ዴይ ወገብን ላልመቱ፣ በምናምን ዴይ ሃሎዊን ዴይ ልና የዱባ ፍሬ የተከበረ ዱባ ፍሬ ስንት ወጥ የሚሰራበት አይነ ቅርጽ ሰርተ በሃሎዊን ዱባ ምናምን በቃ ራስን ስተ ቡሄ ሲባል ኦማይ ጋድ ምን ነበረ ቡሄ ይሄ እንደዚህ አድርገው አይን ሊያጠፋ የሚደርሰው ነገር ምናምን አንቺ እናኔ እንጠፋፋለን። ይሄ አይነት ችግር የመጣብን ነገር ምንድነው? ዘመቻ ስለተከፈተብን ራስን ትስትና መጨረሻ ላይ ወይ አውሮፓ ያለንክ ወይ ኢትዮጵያ ያለንክ እንደዚህ እንደዋለልክ በቃ ትቀራለህ። እንደዚህ አየር ላይ እንደዚህ አይነት ሰው የሚፈልጉት እነሱ። ይሄንን መከላከል መቻል አለብን። አንድነት የሚባለው ኢንቴግሪቲ የሚባለው ነገር መጠበቅ ደግሞ አለብን። ሁላችንም አንድ ላይ ቆመን ይሄንን ወጣቶች ልታስቡበት ይገባል። መሰልጠን ራስን ማወቅ ነው። ኢትዮጵያዊ መምሰል ነው መሰልጠን። የራስን ሎካል በዓሎች ማክበር ነው። የራስን አጠራሮች መጠቀም ነው። ጋሼ ስትል፣ እትዬ ስትል፣ አባቴ ስትል፣ እናቴ ስትል፣ እንዲህ ስትል ነው መሰልጠን። የ85 ዓመት ሰው አሎ ፍሬንድ ትሄዳለህ ይባላል ታክሲ ላይ? እንዴ ነውር እኮ ነው። እሳቸው እኮ የዞሩት ስማቸው ስለሆነ አይደለም፣ ደንግጠውብህ እኮ ነው። ጨርሻ የሚገቡበት ጠፍቷቸው እኮ ነው። ይሄ በቃ የመጨረሻ ነውር ነው። የሥነ ምግባር ማነስ ነው፣ መሳሳት ነው። ስንከባበር ምን ስንል የተረፈውን ሰው እንትን ስናደርግ ነው። እና ይሄንን ወጣቶች ልታስቡበት ይገባል። ከተማ ውስጥ እያየሁትና ማንም ሰው ሀይ የሚለው ስላሉ ነው። በነገራችን ላይ ይሄንን ጉዳይ የሚቆጣጠር የመንግስት አካል የለም። የማህበረሰብ የወጣቶችን ጨዋነትና ወደ ኢትዮጵያዊነት መመለስ እንደ ኢትዮጵያዊ እንዲሆኑ እነዚህ ልጆች ኢትዮጵያዊ ኢትዮጵያዊ እንዲሸቱ የኢትዮጵያዊ ባህልን እንዲያከብሩ የሚያደርግ በጀት ተመድቦለት የሚሰራ የመንግስት መስሪያ ቤት የለም። የባህልና ቱሪዝም የኢትዮጵያ የተለያዩ አልባሳት ለብሳችሁ በየኮሪያውና በየጃፓኑ እየዞራችሁ ፎቶ መነሳ ነው ስራችሁ። እዚህ ደግሞ ለምር ነው ለምናቆም ባህላዊ ነገር በመንግስት አግባብ ማክበር። ይሄ አይደለም ባህል መጠበቅ ማለት። ባህል መጠበቅ ወጣቶቹ ከባህላቸው እንዳይርቁ ኢትዮጵያን እንዲወዷት የኢትዮጵያን ባህል እንዲያውቁ የሚያስችሏቸውን መድረኮችን በለው ቴክስት ቡክን በለው ትምህርትን በለው ስልጠናን በለው አደረጃጀትን በለው እነዚህ ነገሮች አድርጎ ወጣቶቹ ወደ ኢትዮጵያዊነት መመለስ ማለት ነው እንጂ ጨንበላላንና መስቀልን አበል ከፍል ባለስልጣኖች ሲያከብሩ በቴሌቪዥን ሲያጨበጭቡ ማሳየት አይደለም ባህል። ይሄ ነው ስራው ባህል ሚኒስቴር በብዛት የጨንበላላ በዓል ተከብረያል። የክልሉ ባለስልጣኖች የተለያየ አልባሳት አድርገው ዲዛይነሯ ብር ይሰጣታል። 10,000 ብር ከፍላ 1,000 ብር ልብስ ትሰራለች። የሆነ በሁለት ጥለት የተሰራ ኮት ያደርጋሉ። አቶ የተከበሩ እንትና ይደረጋል፣ ይጨበጨባል። ይሄ መቀላለድ፣ በሰው ገንዘብ ላይ መቀላለድ፣ በታክስ ፔየር ገንዘብ ላይ፣ በግብር ከፋይ ገንዘብ ላይ መበተን፣ ይሄ አይደለም ባህል። ባህል በትክክል መሰረት ወጣቶቹ እንዲህ ሱረት እንዳጨሰሰው ከተማ ውስጥ ብቻቸውን ውን ውን ሲሉ ማን ነው የትኛው ሚኒስትር መስሪያ ቤት ነው እየተከታተለ ያለው? የ80 ዓመት ሰው ፍሬንድ እያለ እየጠራ ልብሱ ቅጣቱ እንደ ምኑ ንግግሩ ግራ ገብቶት ጠልቶ ልኩ አለም አገሩ ነው ይወዳል እኮ በቃ ኮንፊውዝድ ሆኖ የሶሻል ሚዲያው ኢንተርኔቱ ያሳደገው ትውልድ ሆኖ ግራ ገብቶት እያለ ይሄን ለመመለስ የሚያስችል እንደ ፕሮጀክት እንኳን ሰርታችሁ የመንቀሳቀስ ቴክስት ቡክ ላይ እንኳን አንድ ቻፕተር የመጨመር ነገር ማድረግ ሲገባ አንድ የሚቆጣጠር አካል የለም። ይሄን መንግስት ያስብበት። እኛ ደግሞ እንደ ግለሰብ እንደ ማህበረሰብ አባል ትልልቆች ሰዎች ታናናሾቻችንን አንልፍ፣ ዝም አንበል። የ25 ዓመት ልጅ ሆነ የ16 ዓመት ከሳት ኮርኩም መልሰው በቃ ምንድና አንተ በለው። መንገድ ላይም ስንሄድ አያቸው የዘንድሮ ታደጉ ይደረጋላል። ትልቅ ሰው ሸሚዟቸው ከሆነ ማን ስራ ኮ ይሰሩ ነው? ካፌ በረንዳ ላይ ተቀምጦ ጫማውን ጠረጴዛ ላይ አስቀምጦ መሀል ቦሌ ዳር ካፌ በረንዳ ላይ ሁለት ጫማውን አጣምሮ ጠረጴዛ ላይ አስቀምጦ የጣሊያን ማፊያ ፊልም ላይ ተውኩ ነው። እኔ ፊት አስቀምጡ እስቲ በእናትህ፣ ሁለትንም እግሬን ሰብስቤ አውርጄ አስፋልት ላይ ምን ማፊያ ማን እንደሚፈላበት እናያለን። እንደዚህ የለም። በቃ መገሰጽ መቆጣት ተው አውርዳት ማለት አለብህ። አይ ዘንድሮ ልጅ እንደው በቃ ይህን ፊልም እያዩ እኮ ብሎ ያልፋል። አዎ ነገ ጠዋት ቤት አናቶ ላይ ይሰቅሉላል። ይህ ነገር እንደው መታረም አለበት። ሀይባይ ሊኖር ይገባል። ከዚሁ ጋር ተያይዞ ሌሎችም ከስነ ምግባር ጋር ተያይዞ ልናከብራቸው የሚገባ ነገሮችን ደግሞ ከአንድ ሙዚቃ በኋላ ተመልሼ ስመጣ እነሱን ምንቀጥልባቸው ይሆናል። ከዛም ወደ በኋላ ደግሞ ቶፕቴናችንን የምናቀርባለን። አብራችሁ ነው ተመልሰን መተናል። መከታተል ለምትገቱ የሳምንቱ ጨዋታችን ነው። እኔ ሰመረ ባረው እባላለሁ። የራሴን ሀሳቦች፣ አስተያየቶች እነግራችኋለሁ በነገሮች ጉዳይ ላይ። ዛሬ መቼም የያዝነው ጉዳይ ምንድነው? አሁን ያለው ወጣት ትውልድ ያለውን የስነ ምግባር ሁኔታ እንዴት እናየዋለን የሚለውን ነገር ነው። ቅድም ሳነሳ ነበር ትልቅ ሰዎችን ፍሬንድ ብሎ ከመጥራት ይጀምራል። የተለያየ ነገር ከወጣቶች ጋር የተለያየ ነገር አንስተን አውርተናል። ሌላው እንደ መብት እየታየ ያለውና አሁን እኛን ከስልጣኔ ውጭ ያደርገን ያለው ሌላ ማንሳት የምፈልገው ከሴቶች ጋር የሚያያዝ ነገር ነው። ለከፋ የሚባለው ነገር እኔ በእንግሊዝኛ ያለ አይመስለኝም። በአማርኛ ማን ሀይ እንዳለን ራሱ አላውቅም። እዚህ ከተማ ውስጥ በጣም በጣም በሚያሳፍር ሁኔታ ከትልልቆቹ ወጣቱ ልክ ትልቅ ነገር እንዳወረሰ ሰው ከትልልቆቹ ትንሾቹ፣ ከትንሾቹ ትንሾቹ እየተባለ አሁን በጣም ትንንሽ ወጣት ልጆች መንገድ ላይ ሴት ልጅ ማለፍ በማትችልበት ደረጃ
እንደዛ አይነት አጸያፊ ንግግር መናገር በምን ሂሳብ? በቃ በጎረምሳ ሂሳብ፣ በለከፋ ሂሳብ። አንተ ጎረምሳ አይደለም በነገራችን ላይ ትልቅ ሰው እንኳን እንግዲህ ጺም ያለሽበት ግን ሰውን ህፃን ልጅ ነህ አንደኛ፣ ሁለተኛ ትንሽ ልጅ ከሆንክ ስተህ ነው ገና ስታድግ መለወጥ ያለብህ ሰውን። ይህንን አሳፋሪ ነገር ሰዎች ማውገዝና እንዲተው ማድረግ አለባችሁ። እንደዚህ እኮ አይባልም ነውር እኮ ነው። ሴት ልጅ መንገድ ላይ እኔ አም ሶሪ አሁን ይህን ማለት ነው በቴሌቪዥን በሚዲያ ለህዝብ ፊት ሴት ልጅ ከወንድ ልጅ እኮ ሴት ልጅ መብት አላት ብሎ ማለት ያሳፍራል። በዘንድሮ ዘመን አይባልም እኮ ይሄ ቤዚክ ነገር ነው፣ ሰው የሚያውቀው ነገር። ቆመህ አስፓልት ላይ የምታልፍ ሴት ቆመህ እንደው አድናቆትና ሙገሳ ራሱ መብትህ አይደለም። ሴትዮዋ ሳትፈቅድ መጥራት አትችልም። ስሚ አንቺ እንደዚህ እንደዚህ ክረምት አይደል ቆዳሽ ምንድን ነው እንደዚህ አይበርድሽ እንዲህ ይባላል። ግን በጣም አስነዋሪ ነገር ግን እስቲ አንተ ወንድ ልጅ ሆነ ቁምጣ አድርገህ እሑድ ቀን እየሄድክ ሌላ ጎረምሳ ወንድ ቆሞ ስማ ምንድን ነው እግር ቀጭን እግር ይዘህ ደግሞ ቁምጣ አድርገህ አስፋልት ላይ ሄደህ ማንቢል ነው ልጋጭ አትልም? እንደው እንደ ግስላ እንደዚህ ከግድግዳ ጋር ተጋጭቼ ነው ካልሞትኩ አትልም? ምን ነው ታዲያ ሴት ልጅ ስትሆን አንተ እንደዚህ አፍን እንደዚህ አደረግ? ይሄ በምንም መልኩ ጀስቲፋይድ ሊሆን የማይችል ወጣቶች እንደ ማነስ ልትቆጥሩት ይገባል። ሴትን ልጅ ማክበር የትልቅነት ምልክት ነው፣ የመጨረሻው ጠርዝ። እኔ ወንድ ልጅ የምለካው ሴት ልጅ የሚያከብረው ልክ ነው የምለካው። ጨዋታ አለ፣ ቀልድ አለ፣ ጓደኝነት አለ፣ ፍቅር አለ ምናምን፣ ሪሌሽንሽፕ የፈለገውን አይነት ይሁን፣ አክብሮት ግን አለ። በየትኛውም ሌቭል ድረስ መስመርህን አታልፍም። ከእናትህም ጋር አታልፍም፣ ከእህትህም ጋር አታልፍም፣ ከታናሽህም ጋር አታልፍም፣ ከባልደረባህም ጋር አታልፍም። ሌላ ነገር አለም። ይሄ ፈረንጆቹ ፍለርት ማድረግ ምናምን እንደሚሉት ከባልደረባ ጋር ላይ ፍቅር ግንኙነት ምናምን እሱን አይደለም እያልኩ ያሉት። እለፍ ከፈለግ እሱን ከተሳካል እሺ ካለች እግዚአብሔር ርዳ። አክብሮት፣ የአክብሮት መስመር ግን አለ። አይዘለፍም ሰው እንደዛ ደረጃ። አሁን እንደ መብት ይሄ ማህበረሰብ አውቃለሁኝ፣ ከድሮም ጀምሮ ፓትሪያርካል ኮሚኒቲ ነው፣ ወንዶች የሚመሩት ማህበረሰብ ነበር ድሮ። ያ ትውልድ አለቀ። አሁን ሴት ልጅ እንዲህ ማድረግ የለባትም፣ ሴት እንደዚህ አትወጣ ምናምን የሚባለው ነገር አለቀ። ሳድሊ አሁንም አዲስ አበባ ከተማ ውስጥ የዘነጠ አይፎን የያዘ የመኪና ቁልፍ የሚያንቀጫቅጭ ምንም አይነት ከዘመናዊ አእምሮ ስልጣኔው ጋር አእምሮ ያልተዋሃደ ጭራሽ የጨለማው ዘመን ላይ ያለ ወጣት በጣም ብዙ አለ፣ ጎልማሳ በጣም ብዙ አለ። ሲያዩት ሰው የሚመስል በቃ እንደዚህ ጅንን የሚልና ስለ ሴቶች ስለ ምናምን ሲወራ ያለውን እንትን ስትሰማው የምታፍረው በቃ ከየት ዘመን የመጣ ሰው ነው የምትለው አለ። ልብስ ብቻ የሆኑ ሰዎች አሉ በጣም ብዙ። ያሳፍራል። ይሄ መቀየር አለበት። ወጣቶች ስፔሻሊ ይህን ነገር እንደ ሞዴል መቁጠር የለባችሁም። እናንተ ታዳጊዎቹ 15 16 17 ዓመት ጎረምሶች ወንዶች፣ ይሄ በጣም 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 የሚያስከብራችሁ ኢትዮጵያዊ የሚያስብላችሁ ሀምብል ትሁት የሚያስብላችሁ ለሴት ልጅ የምትሰጡት አክብሮት ነው፣ ትሪትመንት ነው። የተለየ መንገድ ሄዳለም በቃ እንትን ሳይሆን ቆመህ ግን አይዘለፍም። በታሪክ ያደረገ ማና አንተ ገብቷል። እነዚህ ነገሮች በጣም አድሬስ ሊደረጉ ይገባል። ያ ማህበረሰብ ቀርቷል፣ አሁን አልቋል። ሴት ልጅ እንደ እኩል ትሪት መደረግ አለባት፣ መታየት አለባት። ጥቃትን ስፔሻሊ ከዚህ ይነሳል፣ ከቨርባል አታክ ይነሳል፣ ከቃል ጥቃት ይጀምራል። በነገራችን ላይ ሃራስመንት በውጭ ሀገር ሰዎች ዲፋይን ሲያደርጉት እንግዲህ በህግም ዲፋይን ሲደረግ ይገባለ ምናምን እንግዲህ ሃራስመንት ዲፋይንስ ታደርገው ኦራል ሃራስመንት አለ፣ በድርጊት የምታደርገው አለ፣ ከዛ ውጭ ፊዚካሊ ሃራስ የምታደርገው ነገር አለ፣ እስከ ሴክሹዋል ምናምን ሃራስመንት እስከ ብዙ ነገር ይደርሳል። ትንኮሳ ምን ነው በአማርኛ ማለት ነው፣ ቃሉ ሙሉ ይገልጿል ብዬ አላሰብም። ሶ እንደዚህ አይነት ነገሮች እስከ ሲደረጉ ራሱ ወንዶች አይቶ እንዳላየ የማለፍ ነገራችን በጣም የጎላ ከመሆኑ የተነሳውን የተረፈው ዓለም እኛን እየታዘበን ነው። ወንድ ያለበት ሀገር አልመስላለ። ወንድ ያለበት ሀገር የሚለየው ምንድነው? ሴት ልጅ ላይ ጥቃት ሲደርስ ያስቆማል። ወንድ ያለበት ሀገር የሚለየው ምንድን ነው? ሴት ልጅ ዲስሪስፔክት ስትደረግ ክብሯ ሲነገር አንተ ምን ሆነ ነው ብሎ ይቆጣል። ሼልድ ያደርጋል፣ ሸልተር ያደርጋል፣ ይጠብቃል፣ ይንከባከባል። አሁን የሌለው ባለቤት የሌለው መሰለ በጣም ብዙ ነገር እና በአደባባይ ጥቃቶች ሲሰነዘሩ፣ ሃራስመንቶች ሲሰነዘሩ ወንዶችም አንዳንድ ሴቶች የምትተባበሩ ሴቶች አላችሁ። የሴቶቹ ጉዳይ ሁሌ የሚያሳስበኝ ጉዳይ ነው። የምትተባበሩ ሴቶች አላችሁ ማለት እንደው የወንዶቹን ልንገራችሁ፣ ወንዶቹ አደብ መያዝ መቻል አለባችሁ። ጥቃት ማድረስ፣ ሚስትህን መደብደብ፣ ገርልፍሬንድን መደብደብ፣ የማታውቃትን መንገደኛ ሴት ማመናጨቅ የስልጣኔ ምልክት አይደለም፣ የአዋቂነት ምልክትም አይደለም። ሴት ሆነሽ ደግሞ ይሄን ነገር የምትተባበር ያለሽ በጣም አያሳዝናችሁም? ሴትየዋን ባሏ ደብድቧት በጫማ ጥፊ በቴስታ ሴት ልጅ የሚመታት የማይመታበት መንገድ በቃ እንክትክት አድርጎ ደብድቧት ጓደኛዋ ጋር ጓደኛዬ ብላ እንደዚህ ሰው በቃ ተደጋግፋ ብትሄድ አይዞሽ ትንሽ ደግሞ ዳኝን አንቺ ለምን እንዳመሉ ለምን አትይዥውም እንዴ? አንድ ወንድ እንዳመሉ መያዝ ያቅትሻል? አንቺ እኮ ነሽ ያጠፋሽው። የማወደውን ነገር ታውቂያለሽ። እንዴት እንደዚህ ታደርጊያለሽ? እንደ ምን አይነት ጓደኛ ነሽ አንቺ? እንደው ተደበቂ ነው እግዚአብሔር። ምን አይነት ጓደኛ ማን ስለሆነ ነው አመሉን ታውቂያለሽ? ምናምን የትኛው አጼ እንትና ነው እሱ አመሉን የሚታወቀው? ይሄ አሳፋሪ አሳፋሪ ምግባር ያላችሁ ሴቶች አላችሁ፣ እንደዚህ የምታበረታቱ
ጥቃትን የምታበረታቱ እያንዳንዷ የሞተች ሴት እያንዳንዷ በጥቃት የሞተች ሴት ሲጀመር በቦክስ የተጀመረችው ከመሬት ተነሶ ጥይት የተኮሰባት ሴት የለችም። ኤቭሪ አሶልት ስታርትስ ዊዝ ማይነር አታክ ይባላል። ምን ማለት ነው? እያንዳንዱ ከባድ ጥቃት በትንሽዬ ነገር ነው የሚጀምረው። ዛሬ በጥፊ ይጀምርና ነገ እያለ እያደገ ሄዱ ነው። እዚህ ከተማ ውስጥ የሰማነው ዘግናኝ ነገር በሙሉ የተፈጠረው ዛሬ የተፈጠረለት ነው። ይህን ሰው ማስቆም ያለባችሁ ሴቶች ሆናችሁ ከዚህ አልፋችሁ ተርፋችሁ ባልሽ አይደል ፍቅረኛ ሻል ትንሽ ቸብ ካላደረገ እኮ ምን ፍቅሩ ይገለጻል የሚሉ ደግሞ አሉ። ያ 1800 የአጼ እንትን ምን አይነት እንጃ ብቻ። እና እነዚህ ነገሮች ካልተስተካከሉ በስተቀር አሁን ምንም አድርገን ይሄንን ወጣት ሞዴል አርአያ ልንሆነው አንችልም። እነዚህ ወጣቶች የሚያዩት እነዚህን ትልልቆቹን ሰዎች ስለሆነ አደብ እንያዝ። ወጣቶች አደራችሁን ይህን መስመር እንዳትከተሉ። በጣም እየዘገነኝ ሰሞኑን የሰባ ዓመት ሰው ታክሲ ተራ ላይ ሃሎ ፍሬንድ ትሄዳለ ሲል ሰቅጥጦኝ ነው በቃ ስለዚህማ ለምን አላወራም ብዬ የጀመርኩት። ከዚህ አልፎ ተርፎ አንቺ ምናምን እንዴ በቲቪ አይነገርም ለከፋው ለከፋ እኮ ያባት እኮ እኔ ለከፋ ቶታል ያልደግፍም ግን እንደው ምረጥ ከተባልኩ ወይ ዛሬ ደግሞ ስታብሪ እንዳለው አበዚች ደስ ይላል እግዚአብሔር ይስጥልኝ ተብለ ታልፋለ ላትልም ትችላለች ያናዳል እሱ ይህም መብት አይደለም። ወንድ ሆነ ሳለው ድገሙ ይህን ዘንጬ ሱፍ አድርጌ ሲል እንደ ዛሬ ደግሞ ሽክ አምሮባል ማለት ምን አስበ ነው? እስቲ በለኛ አታቀኝ አላቅ ምን አስበ ነው እንደዚህ ብትለኝ? ይሄ እኮ ጸባይ ያስነሳል እኮ በራስ እንዲደረግብ የማትፈልገውን ነገር ይሄን ነገር ከማድረግ መቆጠብ መቻል አለብንና ስለዚህ ጉዳይ እንግዲህ የተለያየ ነገሮች ላኩልኝና ሰፋ አድርገንም ደግሞ በሌላ ጊዜ የምናነሳ ይሆናል። የሳምንት ጨዋታችን ነው የምትከታተሉት። የሳምንት ጨዋታ ከሰመረ ባረው ጋር ፌስቡክ ፔጅ ግሩፕ አለኝ፣ ቴሌግራም ቻናል አለኝ፣ ዋትሳፕ አለ። ያለፋችሁን ጨዋታዎች ሰመረ ባረው ብላችሁ ዩቲዩብ ላይ ታገኙኛላችሁ። ቲክቶክ ላይ አጠር አጠር ያሉ ቪዲዮዎች ሰመረ ባረው ብሎ ቲክቶክ አካውንት አለኝ። ወደ 200 ሺህ ፎሎወር ያለው የኔ አካውንት አለ። ወደ 20 ሺህ ፎሎወር ያለው አንድ ወንድማችን አካውንት አለ። ወደ 10 ሺህ ፎሎወር ያለው ሌላ ወንድማችን አለ። ብዙ ወንድሞቻችን አሉ። የኔን ተከተሉ ለማለት ፈልጌ ነው። እና ያለፋችሁን ነገሮች እንድታገኙ አፕቱዴት የሆነ ነገር እንድታገኙ የመከተሉ ብቻ ሳይሆን አንዳንድ ክሊፖችን እዛ ላይ አድርግላቸዋለሁ ማለት ነው። ሙዚቃ እንጋበዝ፣ ተመልሼ እመጣለሁ።